Bismillah. I summon Bismillah. Roman first Kadoose. Ahadu Amlak. Amen. Kabura Batachim. Yabarao Kokel. Yesalot Abbat. Yazamanachim. Samadu Abuna Petros. Yasumalina. Yetio Sumalina Jijiga Yarer. ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አቡነ መቃርዮስ ክቡር አባታችን ቆሞስ መልአከ ገነት አባ ተክለ ማርያም አምኜው የቦሌ ደብረ ሳሌም ቤተ ክርስቲያን ዋና አስተዳዳሪ ክቡር መልአከ ሰላም አይነ ኩሉ ታደሰ የቦሌ ቅዱስ ሚካኤል ዋና አስተዳዳሪ ልሳነ ክርስቶስ መምህር ጳውሎስ ቀሲስ ኢንጂነር ሰለሞን ሊቀ ልሳናት ቸርነት ዘማሪ እስጢፋኖስ በአጠቃላይ አገልጋዮች ካህናት ዘማሪያን የሰንበት ተማሪዎች በዚህ ዕለት የተዋህዶን ድምፅ ሰምታችሁ ከሩቅም ከቅርብም ምዬ ኦርቶዶክስ ምን ሆና ነው የጥሪውን ደወል በመደወል ኑ ልጆቼ ያለችን በማለት ለጥሪዋ ምላሽ በመስጠት በዚህ በተቀደሰ የምህረት አደባባይ በቤተ ክርስቲያን ደጅ ተሰበሰባችሁ እንደ ሰማይ ከዋክብት አምራችሁ ደምቃችሁ እጅግ ተውባችሁ በሚያስቀና በሚያስለቅስ ቁጭትን በሚፈጥር እንኳንም የምዬ ኦርቶዶክስ ተዋህዶ ልጅ ሆንኩ በሚያስብል አንድነት በሚያምር ሰማያዊ ህብረ ቀለም በደጁ ያላችሁ የተዋህዶ ልጆች አባቶች እናቶች እህቶች ወንድሞች ህፃናትም ጭምር እንደምን ዋላችሁ እንደምን ሰነበታችሁ እንደምን ቆያችሁ ለዚህ ያደረሰን ያሰብነውን ሳይሆን ያሰበልንን እኛ ለእኛ ከቆረስነው ይልቅ እሱ የቆረሰልንን እንድናገኝ እንድንባረክ እንድንጸርቅ መንግስቱን እንድንወርስ በሰማይ ቤት እንዲህ አምሮብን በደስታ እንድንሰበሰብ በቀኝ እንድንቆም ከፀሐይ ያበራን በመንግስቱ በዘላለም ደስታ እንድንኖር የጠራን የመረጠን በቤቱም የሰበሰበን የድንግል ማርያም ልጅ ቸሩ መድኃኔዓለም ክብር ለስሙ ይሁን። እንግዲህ ዛሬ እዚህ ቦታ ላይ ስንገናኝ አንድ ነገር አለ። ቀፎው እንደተነካንም በአራቱም ማዕዘን የተዋህዶን ልጆች የቀሰቀሳቸው እንቅልፍ የነሳቸው ቁጭት የፈጠረባቸው አንድ ነገር አለ። ያን ነገር እንሰማለን። አባቶቻችን በሄዱበት መንገድ እንሄዳለን። ያለ ግብ ያለ ድል ያለ ውጤት የማንሰበሰብበት ታላቁ የተዋህዶ ልጆች ሰልፍ ነው። ሁላችንም በማስተዋል እናደምጣለን። ወደዚህ ጉባኤ ከመምጣታችን በፊት አንዳንድ ፈተናዎች ነበሩ። እነዛ ፈተናዎች ግን በእግዚአብሔር በአባቶች ጸሎት በወንድሞች ርብርብ አልፈው ጠላት ያሰበው ዲያብሎስ ያሰበው ሳይሳካ ቀርቶ እግዚአብሔር ይመስገን መሐላችሁ ቆሜያለሁ። እግዚአብሔር ታላቅ ነው። ቤቴን እንደ ቤተ መንግስት ስላስከበበልኝ አመሰግናለሁ። በጨለማ ይዞኝ ሮጥ የነበረው ላንተ ሳይሆን ካንተ በፊት ሞቼ ለዛሬዋ ጉባኤ ምስክርነትን መስጠት አለብህ ሲሉ የነበሩ ወንድሞች አንድ ቤተክርስቲያን ውስጥ ገባን። ትናንት ማለዳ ከገባን በኋላ እያዩን በመሃላቸው በእግዚአብሔር ተአምር ይዞ ሄደና ከዛ እኔ
ቢጠራ በህግ መጣለው ለምንድን ነው የሁሉ ማሳደር ብዬ ስገረም ስልክህን አጥፍታለው ያሁንም ተከትለው መጥቶ የነገ ጉባኤ ያደርስም አለ ሌሎች ሺ ወንድሞች እኮ አሉ እሱ ሳይሆን ሰይጣን ደስ አይበለው ባካሉኝና ምንድን ነው ችግሩ ስልክ በሲም ካርዱ ነው የሚከተለው አሉ ዋላ ከስልክ ያወጣውና አርሴማ ውስጥ እዛ ቁጭ አረኩት ይሄው እዛ ከበው አደሩ क्रिस्तान ममोतु मनोर विच्छादलम ममोतुम कब्रुनो እዚህ ሲነቀል ሰማይ ይተከላል ኔሮን ተጨምሮ ንጉሰ ነገስቱ አሮማ ማልቻለቻት በጦር ሰራዊቷ የክርስትና ምነት በሰይፍ አላለቀም ከጳውሎስ አናት ጋር ተቆርጦ አልወደቀም ክርስቲያንን በሰይፍ ለማጥፋት መነሳት ማራገብ ያህል ነው ነፋስን ወደ ሰዓት የተባለው ለዚህ ነው የሚሞትለት ዓለም አይደለም ለመኖር ብቁ አይደለም እንዳለው ማርቲን ሉተር ኪንግ የተክሮች ሰባዊ መብት ተሟጋች እኛ ክርስቲያኖች የምንሞትለት ዓላማ አለን ገድዬ ጸርቃለሁ ብሎ ሲመጣ ሞቼ ጸርቃለሁ ብዬ ተጠብቀዋለሁ እሱ በመግደል ሲሞት እኔ በመሞት መንግስቱን ወርሳለሁ ስለዚህ ሁሉም መንገድ አሸናፊነት ነው ነገሩ እንዲህ ነው የአባቶችን ርስት በሉስቲ ቤተክርስቲያን ድል በየገጠሩ ለተገፉት ድል እንደተባያቸው ለተነጠቀ ድል ማስቀደስ አትችሉም ተብለው በየገጠሩ እያነቡ ያሉ የሚያመጣ መልእክት ነው ነገሩ እንዲህ ነው አካብ የሚባል ንጉስ በእስራኤል ላይ የነገሰ ንጉስ ነበር ይህ ንጉስ እንዲህ ሆነ ይላል ለኢይዝራኤላዊው ለናቡቴ በሰማርያ ንጉስ በአካብ ቤት አጠገብ የወይን ቦታ ነበረው አካብም ናቡቴን በቤቴ አቅራቢያ ያለውን የወይን ስፍራህን ስጠኝ እኔም ሌላ ተለዋጭ እሰጣለሁ ለራሴ ለልዩ አገልግሎት እፈልገዋለሁ አለው ልብ በሉ ንጉስ አለ ቤተ መንግስት ውስጥ ናቡቴ ደግሞ ከአባቶቹ ስትወርድ ስትዋረድ የመጣች የሃይማኖት የጸሎት ስፍራ አለችው ናቡቴ ተረክቧል ከአባቶች ባደራ አንተም አስረክብ ተብሏል አካብ ደግሞ ያችን ቦታ ሲያያት ሴንተር ናት መሀል ናት እንደ መስቀል አደባባይ እንደ ቦሌ መድኃኔዓለም በጣም ወደዳት ይላል ንጉሱ አቁለጨለጨ ይላል ከጀላ ፋሸከ እንደ ቡና አለ ከዛ በኋላ ምን ላርጋለና ሄጄ እንቢያይለኝም ንጉስ ነኝ አለ አስባችሁታል አንድ የሀገር መሪ አንድ ንጉስ አንድ ፕሬዝዳንት አንድ ጠቅላይ ሚኒስትር ወይም ከንቲባ ወደ አንድ ምስኪን ሰው ባለማህተብ ሲሄዱ ቀጥታ ሄዱና ሄደና አንተ አካብ አለው አንተ ናቡቴ ነው አቤት ሌላ ተለዋጭ ቦታ እሰጥሃለሁ ስለዚህ ተለዋጭ ቦታ ትልቅ ከዚህ የተሻለ እሰጥሃለሁ ይሄ ቦታ ለልማት ተፈልጓል አለው ለልማት ስለተፈለገ ትነሳለህ አለው ናቡቴ ሰማ አንድ ከቤተ መንግስት ንጉሱ ራሱ ያለ መልእክተኛ መምጣቱ ከባድ ነው በአጃቢ በወታደር ነው ሁለተኛ ንጉስ እንቢ ከተባለ የሚያመጣው እርምጃ ከባድ ነው ሶስተኛ
ከዚህ የተሻለ ቦታ እሰጣለሁ ተብሏል። እሱም ልብን የሚያማልል ነው። ለንጉስ ታዛዥነቱ ደግሞ የበለጠ አንቱም ያስብለውና በዜና በሬዲዮ ናቡቴ የሚባል ሰው ለንጉሱ መሬቱን በስጦታ ካርታውን አበረከተ የሚል ዜና ይሰራለታል። ስለዚህ ናቡቴ አሁን ምን አላሰበ? ንጉስ ሆይ እወድሃለሁ አከብራለሁ፣ ግን ይህንን የአባቶቼን ርስት እሰጥህ ዘንድ እንደው እግዚአብሔር ያርቅልኝ፣ አልሰጥህም እንዳታስበው። ልዋጭም አልፈልግም፣ ብርም አልፈልግም፣ በቃ አልሰጥህም አለ። የአባቶቼ ርስት ነው። ንጉሱ ተናደደና ቤቱ ገብቶ እንጀራ አልበላም ውሃም አልጠጣም ብሎ ቁጭ አለ። እንዴ በሰው ገንዘብ ማልቀስ ምን የሚሉት ነው ይሄ? በሰው ገንዘብ በሰው ገንዘብ እኮ ዛሬ የሚለቀሰው እኮ በሰው ገንዘብ እኮ ነው፣ በሰው ነገር በራስ አይደለም። እና ርር ብሎ ያዝናል። እንደ ምን አሳዘነው? ምን አናደደው? ምን አበሳጨው? መበሳጨት እኮ አያስፈልግም። የኔን መሬት አልሰጥህም ነው ያለው። የሌላ መሬት አልፈልግም፣ መብቴ ይከበር ነው ያለው። ይሄ መብቱ ነው። የሰውም አልፈልግ የኔንም አልሰጥ አለ፣ ሀቀኛ ሆነ። ንጉሱ ተናዶ ቤቱ ቁጭ ባለበት ሚስቱ መጣች። ኤልዛቤት ምን ሆነ ነው ባሌ አለችው። ምን ያደንጉታለሁ ያ ናቡቴ የሚባል እዚህ ግባ የማይባል ሰው የወይን ስፍራህን ስጠኝ፣ ለዚህ ቦታ ናውለው ለሌላ ዓላማ ናውለው ብል እምቢ አለኝ። ይሄ ነው እንደ ያናደደ። ተነስ አንተም ብሎ ንጉስ እንጀራ ብላ፣ ፊትህን ታጥበ፣ ውሃ ጠጣ፣ ሻወርህን ወስደ ዘና በል፣ አትጨነቅ። ስልጣኑ በእጃችን አይደል እንዴ? ደህንነቶቹ፣ የጸጥታ ኃይሉ፣ ጋዜጠኛው፣ ፍርድ ቤቱ፣ እስር ቤቱ በእኛ ደ እጀት እንዴ? ምን ችግር አለ አለችው። አለችው ያልኩት አለችው ነው ያልኩት አለችው። ማን ሚስቱ? ተው፣ ታሪካዊ ቦታ ነው፣ ሲወርድ ሲዋረድ የመጣ የእርሱ ነው። ተው፣ ስለዚህ አንተ መንግስት ነህ፣ ትልቅ ነህ፣ የህዝብህን ጥቅም ነው ማስጠበቅ ያለብህ። እስክትመረጥ ድረስ ቤታችሁ ድረስ ውሃ በቱቦ በቧንቧ አመጣለሁ ስትል ነበር። ከተመረጥክ በኋላ ደግሞ ውሃ ውሃ አታሰኝ ማለት ነበረባት ማለት ነበረባት። ግን እምቢ። እዛ ቆየች እና ተው ማለት ሲገባት ግደለ ምን እንጠቀዋለን? ሁሉ በእጃችን ነው፣ ሁሉ የእኛ ነው አለችው። አሁን ምን መጣ? ሁለት ስህተት። አሁን ልብ በሉ፣ ይህን ታሪክ እየተነተን ነው እንሂድ። መጀመሪያ ናቡቴ በርስቱ ላይ እያለ አካል ሄዶ ይሄን ቦታ ልውረስ ማለቱ ወንጀል ነው። ምንድን ነው ልውረስ ማለቱ? የማንን መሬት? የናቡቴን መሬት። ዛሬ የሰማነው ይሄንን ነው። እንውረስ ነው፣ እንወርሳችኋለን ነው። ዝም ተብሎ ይወረሳል እንዴ ወዳጄ? እኛን ገለህ ነው የምትወርሰው፣ እሱም አትቆይም ይላል። ይኸውልህ ልውረስ አለ። እንግሊዞች አንድ ጊዜ በዚህ በኦጋዴን በኩል እየመጡ ሁሉ የእኛ ነው፣ ሁሉ የእኛ ነው ማለት አበዙ እንግሊዞች። ኋላ ቀደ ዳግማዊ ምኒልክ ጋር ሄዱና ዳግማዊ ምኒልክ አሏቸው፣ አቤት። በእንግሊዝ ሀገር ሕግ አንድ እንግሊዛዊ የሞተበት ስፍራ የእንግሊዝ ነው። በመሆኑም በሕጋችን መሰረት ብዙ እንግሊዛውያን እዚህ ኦጋዴ ስለሞቱ ኦጋዴንን ስጡን የኛ ነው አሏቸው። አረረረረ ይሄ ከባድ ነው፣ ፊት አውራሪ አብተ ጊዮርጊስን ሂዱና አማክሩ አሏቸው። ብሌ ናቸው። ሄደው ነገሯቸው። ከሶስት ቀን በኋላ ነው አሏቸው። ከሶስት ቀን በኋላ ሲመጡ በእናንተ ሀገር አንድ እንግሊዛዊ የሞተበት መሬቱ የእንግሊዝ ነው የሚሆነው? አዎ ነው። አዎ የትም ቦታ ላይ? አዎ። እንግዲያስ የእኛም ሀገር ሰው ያውም የንጉሥ ልጅ ልዑል አለማየሁ ቴዎድሮስ እንግሊዝ ሀገር ሄዶ በንግስቲቱ ዕለታዊ ቁጥጥር ስር ለንደን ከተማ ላይ ሞቷል። የእኛ ሰው የሞተበትን ለንደንን ስጡንና ኦጋዴንን ውሰዱ አሏቸው።
መስቀሉ የተደመረ የተደመረበት ይቅርና የኢትዮጵያ ርስት የኢትዮጵያ መሬት ዳር ድንበር ራሱ ዝም ተብሎ አይሰጥም። ክርስቲያኖች ለሁለት ነገር እንሞታለን። አንድ ለሃይማኖታችን፣ ሁለተኛ ለሀገራችን። ኤልዛቤት ተናደደ። ልውረሳል አትወርስም አለ። ዛሬም የተዋህዶ ልጅ ልውረስ ሲል አትወርስም ብሎ አደባባይ ወጣ። ይሄ ነው ጀግንነት። አትወርስም አትወርስም፣ የአባቶቼ ነው። ሲወርድ ሲዋር የመጣ ነው ናቡቴ። ከዛ ቀጥሎ ሄደ። ሚስቲቱ ተናደደች። በስጋዊ ጥበብ በስልጣን ለመረከብ ወዲያው ደብዳቤ ጻፈች። ደብዳቤውን አረቀቀች፣ ለዳኞች በንጉሱ ፊርማ አስተላለፈች። ንጉስና እግዚአብሔርን ሰድቧል ብላችሁ መስክሩበት። ምስክሮችም ተገዙ። ኬዙ ተሰራ። የሽብር ህግ ወጣለት። ከዛ ናቡቴ ምን ተደረገ? ከከተማ በአፋ በሐሰት አስመስክሮ በድንጋይ አስደብድበው ደሙን ውሻ እንድልስ ባረጉት። መጣችና ተለምኖ እምቢ ያለውን ሂድና በነፃ ውረስ ብላ ዳኛው ንጉሱ እሱ ሚዲያው በእጁ ዳኞቹ አንድ የአሜሪካዊ የህግ ጠበቃ ዳኛ ህግ ምን ማለት እንደሆነ ለማወቅ አልሻም የምፈልገው ዳኛውን ነው ብሏል። ህግ የተጻፈ ነገር ነው። ዋናው ተርጓሚ ነው። ሞት ለሚገባው ህይወት፣ ህይወት ለሚገባው ሞት ሰጪው። በሐሰት መሰከሩበት፣ ተደብድቦ ሞተ። ሂድና በነፃ ውረስ አለችው። ሊወርስ ሲሄድ ማን መጣ? የእግዚአብሔር ኃይል ቴስቢያዊ ኤልያስን። ተጻፈ። ምን ያመጣል ተባለ። ሁሉ በእጃችን ነው ተባለ። ድሃውም ተገደለ። ወደ ማን ተሄደ? ወደ ርስቱ ሊወርስ ሄደ። እግዚአብሔር ቴስቢያዊ ኤልያስን አመጣው። ሄደ። ሰው የለም ብለ፣ ወገን የለውም ብለ፣ ስልጣን የኔ ነው ብለ፣ ወታደሩ የኔ ነው ብለ፣ መፈረሙ ጊዜው ወቅቱ የኔ ነው ብለህ በወንበር በስልጣን በፊርማ በሚዲያ በዳኞች ተመክተህ የድሃውን ደም አፍሰህ ርስቱን ወረስክ አይደል? የወረስክ መስሎህ ነው እንጂ አትወርሰው። ሞት ይወርሳል አለውና ወዲያውኑ ሞት ይወርሳል አለው። በአመንዝሮች መሬት ላይ በቀስ ተመቶ በሶርያውያን ወድቆ ደም እንዳስላሰ የእሱ እንደ ሙሻ ላሰው። ኤልዛቤልም ከፎቅ ተወርውራ ስጋዋ ተበጣሶ ውሻ በልቷት መልኳ ጠፍቶ በክፉ አሟሟት ሞተች። ዘር ማንዘራቸውም ጠረገ። እዚህ ውስጥ እዚህ ታሪክ ውስጥ አልወረሰም ያ እዚህ ታሪክ ውስጥ የምናገኛቸው ነገሮች አሉ። አንደኛ አክዓብን ታያላችሁ። ንጉሱን አምባገነን ማናለብኝ ብሎ የሚያጠቃ ርስት የሚቀማ በቤተ ክርስቲያናችን ታሪክ እንዲህ ያደረጉና ቤተ ክርስቲያን የጎዱ ሰዎች አሉ። በስልጣናቸው ተመክተው ያላቸውን ተማምነው ቤተክርስቲያን ያጠቁ ሰዎች አንድ እሷል። ሁለተኛ ኤልዛቤቶች አሉ። ኤልዛቤቶች መሪዎችን የሚያሳስቱ ከስር ያሉ አጨብጫቢዎች፣ ውድቀት የሚያፋጥኑ ተው የማይሉ በለው በለው የሚሉ እነሱን ታያላችሁ። ሶስተኛ ለጊዜው አዳሪ የሆኑትን የመንግስት ሹመኞች በሐሰት ናቡቴ ላይ ፈርደው የገደሉትን ያስገደሉትን ታያላችሁ። አራተኛ ኤልያሶችን ታያላችሁ። ከእግዚአብሔር ተልከው ንጉሥ ነው ሳይሉ ገስጸው የሚገባውን ቅጣት የእግዚአብሔርን ፍርድ እንዲያገኝ የሚያደርጉ ኤልያሶችም አሉ። በአምስተኛ ደረጃ ለርስታቸው የሚሞቱ ናቡቴዎችን ታያላችሁ።
በዚህ ዘመን ሁሉም ነገር ይሆን ያለው ይሄ ነው ይሄ የናቡቴ ያካብ ኤልዛቤል ለዳኞቹ ኤልያስ ታሪክ በኢትዮጵያ ሰማይ ስር ዘንድሮ ይሆን ነው ምንድነው ይሆነው ምንድነው ተፈጠረው ይሄን የመጽሐፍ ቅዱስ ታሪክ በዘመናችን እንደገና መልሰን እንድናነበው የሚመጣው ትውልድ ደግሞ የኛን ታሪክ ልክ እንደ ናቡቴ ታሪክ ገልጦ የሚያነበው ምን እየሆነ ነው ነው አንደኛ ይህን የከተማችንን የተዋህዶ ልጆች ትልቁን ቁጣ የቀሰቀሰው እንዲህ እንድንሆን እንዲህ እንድንሰበሰብ ያደረገ አንድ ነገር አለ ይህም የመብት መደፈር ነው ርስታችሁን ስጡን የሚል ጥያቄ ነው እኛ በመሰረቱ ኦርቶዶክሳውያን የሰው አንፈልግም የራሳችንም አንሰጥም ተዋዶና ተከባብሮ ተቻችሎ መኖርን እንደግፋለን አንበሳ በኖህ መርከብ ውስጥ ለምን አልበላም የዘር ማጥፋት ወንጀል ብሎ ኖህ እንዳይጥለው ነብር ፍየልን አልበላም በዘር ማጥፋት ወንጀል እንዳይጥለው ሁሉም ተከባብሮ ያችን ቀን አልፈዋል እኛ የተዋህዶ ልጆች እኛ ብቻ እንኑር ሌላው ይሙት ከዚህ ሀገር ይጥፋ አላልንም ማለትም አንችልም ምክንያቱም ለክፉም ለደጉም ፀሐይን ያወጣ መድኃኒዓለም ነው ሁሉን የሚያኖር እግዚአብሔር ነው የሚበድል አለ ዮሐንስ ራእይ 22 ይበድል ራእይ የሚሰርቅ ይስረቅ ጽድቅ የሚሰራ ጽድቅ ይስራ ወደፊት ሁሉም የእጁን ያገኛል ስንዴውም ይደግ እንክርዳዱም ይደግ አንድ ቀን ታጭዶ በመንሽ ለይና ስንዴው ጎተራ ይገባል እንክርዳዱ ደግሞ ወደ እሳት ይጣላል ፈራጅ እግዚአብሔር ነው ለዚህ እኮ ነው ኢትዮጵያውያን ነቢዩ መሐመድ የእስልምና መሪ መስራች ጠላት በበዛባቸው በተነሳባቸው ጊዜ ተከታዮቻቸውን ህይወታቸው እንዲተርፍ ምስራቅ አፍሪካ ላይ ኢትዮጵያ የምትባል ሀገር አለች ወደዛ ሂዱ ብለው ላኳቸው ሲመጡ ሀገራችን አትገቡም እናንተ እምነታችሁ እንዲህ ነው አላሉም አባቶቻችን ተቀብለው እግር አጥበው ይሄውና እስላምና ክርስቲያን ተከባብሮ ተዋዶ ቤተክርስቲያን ሲሰራ ድንጋይ እንጨት እያቀበሉ ታቦታችን ሲገባ ታቦታችሁ ገባ ብለው እያጨበጨቡ በሰርጋችን ቀን እየተገኙ በሰርጋቸው እየተገኘን የክርስቲያን ለብቻ እየታረደ የሙስሊም ለብቻ እየታረደ ተዋደን በእድር በእቁ በማህበራዊ ኑሮ አንድ ሀገር ውስጥ ኖረናል። ይሄ እውነት ነው። እኛ ፕሮቴስታንት ይጥፋ እኛ ጆባ ይጥፋ ካቶሊክ ይጥፋ ሙስሊም አንልም ብለንም አናቅም ብንልም እግዚአብሔር አይቀበለንም። እግዚአብሔር ያኖራል። በውሳኔው መሰረት የተዋህዶ ልጆች ወደ ኋላ እንዳትሉ ከኛ ጋር ሁኑ መንግስት ብለዋል። አርብ 9 ሰዓት ላይ እንመለከተው ለመንግስት አካል በመስቀል አደባባይ ጉዳይ የማይዳግም ውሳኔ እንዲወስንና ካርታውን በእጃችን ባጭር ቀን እንዲያስረክብ የሚል አመጣጥ ቻችን አቋም ይዘዋል አይደል ብዙ አባታች በብዙ አባቶቻችን አቋም ይዘዋል አቋሙ ለአንዴና ለመጨረሻ ጊዜ እየነካካን ተንጫጭተው አንድ ሳምንት ተንጫጭተው አጀንዳ ቀይረው ዝም ይላሉ የት ይደርሳሉ እየተባለ እስካሁን ተንቀናል አሁን ግን ልጆቻቸው አንድነን አናፈገፍግም ወደ ኋላ አንልም አባቶቻችን ደግሞ እሺ አባቶቻችን ደግሞ ከፊት ሆነው ይምሩን እኛን ጠይቃለን ማዘዝ አንችልም
ይምሩን ከጎናቸው ነን አርብ ከመንግስት አካል ጠርተዋል ከንቲባው ክብር ከንቲባው ከንቲባውንም ጠርተዋል አፌን አሳስረና አቤት እናንተ እሺ ምንምሽ ቆይ ስለዚህ ተጠርተዋል ተወያይተው የተዋህዶ ርስት ላይ ድርድር ሳይኖር የመስቀል አደባባይ ካርታ በአጭር ቀን እጃችን እንዲገባ እንፈልጋለን አባቶቻችን ከሆናችን ቀጣይ እሱም ብቻ አይደለም እሱ ነፃ ከወጣ በኋላ ቀጣዩ ምንድን ነው ሆሳዕና ተረበሸ እስቲ ዝም ብሎ በማርያም
አባቶች ማጠንት ሰዓት እንሰጣለን አንዴ ወደ መቅደስ ሆኖልንና ለዶሮ ነው ዝም ዝም እንዴ ይሰማል ከኋላ ይሰማል በዚህ ይሰማል ሐሳቤን ልቀጥል አረበ ማርያም ማን እሺ ማን እንትን ይበልታል እሺ እሺ ከኋላ ይሰማም አይሰማም አሁን ይሰማ አሁን አይሰማም ይሰማል በቃ እሺ ትልቁን ስፒከር እንደው ለዘፈን እንኳን አላለኛም ይሁን እንዴት ተፋል አንድ ሰው አንድ ባለ ጠጋ እኮ አይጠፋም ለቀጣዩ እንቀጥራችኋለን እንዳጠቃላይ መልእክታችን የሚሆነው ምንድነው ተጋጨት ወደ ትንሽ ወደ ጎን ከፖሉ ጋር እንዳይጋጭ ይሄም ከፖሉ ጋር ይጋጭ እሺ እንዳጠቃላይ መልእክታችን ዛሬ ስፒከር ተባለ ለማክስ ሲጀመር ጥሩ ነበር ሻንካም እሺ እግዚአብሔር ሁላችን ጋር ይሁን አሜን እንዳጠቃላይ ምንድነው አንደኛ በገጠር በሁሉም ስፍራ በመላው ኢትዮጵያ ላይ አንዳንድ ሹመኛ ሲሾም ኦርቶዶክስን አጥቃት ተብሎ የተሾመ ይመስል ቤተክርስቲያን ላይ ጥቃት የሚያደርጉ ስልጣናቸውን ሽፋን አድርገው የኦርቶዶክስ ተዋህዶ ይዞታ የሚነጥቁ ጥምቀተ ባህር መስቀል አደባባይ የሚቀሙ በሙሉ ከዚህ በፊት የተወሰነብን እንድመለስ አሁን ያለው ደግሞ ሳይነካ ተከብሮ እንዲኖር የማያዳግም የተናበበ ጉዞ ከቅዱስ ሲኖዶስ ከአባቶቻችን ጋር ሆነን ከመምህራን ጋር ሆነን በአንድነት ተቀናጅተን እስከ መጨረሻው ድረስ እንጓዛለን ይሄን ማረጋገጥ አለብን ቤተ ክርስቲያንን ቢያውቋት ኖሮ ቢገባቸው ኖሮ እንዲህ አይደፍሯትም ነበር ራሳችን ያስደፈርነው እኛው ነን ሀክ ተደርገናል ፌስቡካችሁን አንዳንድ ሀክ ሲደረግ ስማችሁ እናንተ ነው አይዘጋውም ግን እማትፈልጉትን ይፖስትበታል ቤተ ክርስቲያንም ሀክ ተደረገችና መዋቅር ውስጥ ገቡ የቤተ ክርስቲያንን ስራ እየሰራ ቤተ ክርስቲያን ውስጥ ገብቶ በቤተ ክርስቲያን ደሞዝ የመንግስትን ስራ እንዲሰራ መስቀል እያሳየ ሽጉጥን እንዲይዝ እጣን እጣን መሽተትቶ ፖለቲካ ፖለቲካ እንዲሸጥ የክርስቶስና የቤተ ክርስቲያንን አጀንዳ ማስፈጸም ትቶ የፖለቲካ አጀንዳ እንዲያስፈጽም ስለዚህ ቤተ ክርስቲያኒቷ መዋቅሯ ይህንን ደግሞ በጊዜ ሂደት አይተናል ማንን አየን ለምሳሌ ይህ ውስጥ ጃንሆይ እንደወደቁ እኮ ደርግ መጣ አቡነ ቴዎፍሎስን በፒያኖ ገመድ አንቆ ገደላቸው ጳጳሱ ሊቀ ፓትርያርኩ ጃንሆይ በሰሩት ቤተክርስቲያን እንዳይቀበሩ ጥልቅ ጉድጓድ አድርጎ ቢሮውን ላዩ ላይ ሰርቶ 17 ዓመት እኒህን አባት ለሀገር የደከሙትን አጽማቸው ኢትዮጵያን እንዲወጋት አድርጎ ላያቸው ላይ ተመላለሰ ከዛ በኋላ ደርግ ለእኔ ይመቹኛል ብሎ አቡነ ተክለ ሃይማኖትን አመጣ እሳቸው ደግሞ እሱ እንዳሰበው አልሆንለት አሉ በመንፈስ ቅዱስ የሚመሩ ልክ አቡነ መቃርዮስን የሚመስሉ እኔ እሳ ብፁዕነታቸውን ሳይ አቡነ ተክለ ሃይማኖትን ያየው ነው የሚመስለኝ በአካል እና እንደዛ አደረገና ደርግ እሳቸውን ሾም አልመቸው አሉ እሳቸውም አለፉ ባላ እንዲመቸው አድርጎ አቡነ መርቆሪዎስን አረገ ደርግ ሲወርድ 83 ያድግ ሲመጣ ደግሞ አቡነ መርቆሪዎስን አሰድዶ ለሱ የሚመቸውን ደግሞ አደረገ ከዛሳ አቡነ ጳውሎስ ሲሞቱ ደግሞ እንደዛ ተተካ ቅዱስነታቸው ሲያልፉ አሁን ምንድነው እየሆነ ለእኔ መንግስት የሚመጣው ቤተ ክርስቲያን ክብሯን ትታ
ሰማያዊውን ነገር መፈጸም ተታ የሹመኞችን ድምጽ እንድትሰማ የመንግስትን ዓላማ ፈጻሚ የመንግስትን ተልእኮ ፈጻሚ ሆነች ተናቀን ተመጣናል ለምንድነው ጳጳስ ሲናገር የማይፈራው ለምንድነው አባቶቻችን ሲናገሩ ኦርቶዶክስ ተናገረች ተብለን መፈራት መከበር ያቃተን ለምንድነው ሹመኞቹ አባቶችን ኑ ቢሮ ድረስ የሚሉት ለምን እነሱ አይመጡም ለምን ለመስከበር ይንበረከኩም ህዝቡ ትቷቸዋል አንድም ተከታይ የለም አባቶችና ምዕመናን ስለተለያዩ አባቶች ምን አቅም አለው ሲኖዶስ ተብለን ተናቅን ወረድን ኢትዮጵያን የምትመጥን ቤተ ክርስቲያን አድርገን መቀጠል አልቻልንም እውነተኞች አባቶች አሉ በዚህ ዘመን ሀቀኞች አባቶች አሉ በአንጻሩ ደግሞ ተው የሚሉ ቤተ ክርስቲያንን ከሚያጠፉ ጋር የሚተባበሩ አልፎ አልፎ ምንደኞች ይኖራሉ ከሰባኪውም ከሚዘምረውም ከሚያስተዳድረውም እውነተኞቹ እንደ አቡነ መቃርዮስ አሉ እንደ መላከ ገነት አሉ አሁን ደግሞ በዘመናችን በመጣው ችግር በመጣው ጦርነት አራት ጀግኖችን አየን አቡነ ኤርምያስ አቡነ ቄሮስ አቡነ በርናባስ አቡነ ከተማ አንፈልግም አራት ኪሎ አንፈልግም ብለው ለሲኖዶስ ስብሰባ እንኳን ሳይመጡ ሪፖርት እንኳን ሳይነበብ ባስለቃሽ ጭስ በሞት መንደር ከጤፍ እየለመኑ ከአንዱ አንዱ እስላም ክርስቲያን ማን ሳይ ህዝቡን እየመገቡ ከህዝቡ ቀድመ እኛ እንግደለን ያሉ እውነተኞች እረኞችን እኮ በዘመናችን አየ ቅድስናቸው የሚያሳቅቅ ሀቀኝነታቸው ለሀገር ለህዝብ የቆሙ አሉ። በዚህ ደረጃ ከፍ ማለት አለበት፣ መከበር አለባት ቤተ ክርስቲያን፣ መናቅ የለባትም። ይሄ የሚሆነው ምንድነው? አባቶቻችን መሪዎቻችን አንድ ከሆኑልን እነሱ ልጆች ተከተሉን፣ ይሄን አድርጉ፣ በዚህ መንገድ ሂዱ፣ በዚህ መንገድ ሂዱ ካሉን እንበረታለን። ካለበለዚያ እረኛው ከሌለ እረኛው ካልመራን በጎች ምን ልንሆን ነው? አሁን ግን ደስ እያለ ነው፣ የተዋህዶ ልጅ ድምፅ የተሰማ ነው። አስቸኳይ ስብሰባ ጠርተዋል፣ ድምፃችን ተሰምቷል። ልጆች አለን፣ አይዟችሁን፣ ጥያቄያችን ይመለሳል፣ ተዋህዶ ክብሯ ይቀጥላል ብሎ ለለበቶች ስለዚህ እኛ እንዲህ ከሆን ይሄው ገና እኮ እንዲመሰርሰባችን ጭምር እኮ እንዴት እኮ እንዴት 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 እኮ እንዴት እሚገርም እኮ እሚገርም እኮ ክርስቲያኖች፣ አንድ ነገር ልንገራችሁ። እኛ የጠብ መንስኤ አይደለም፣ በጥባጭ አይደለም። የኦርቶዶክስ ልጅ የተዋህዶ ልጅ ለምሳሌ ዛሬ ሁሉ ሰው ተምሮ ፖሊስ በሰላም ነው የሚተኛው። ለምን? የኦርቶዶክስ ተዋህዶ ልጅ ጨዋ ነው። ጨዋ ነው። አይታችኋል። መስቀል አደባባይ ሄደ፣ እስጢፋኖስን ሊያነግስ ሄደ፣ የአስለቃሽ ጭስ እየተተኮሰበት፣ ሌላው በማርሽ ባንድ እየታጀበ አልቅሶ ለእግዚአብሔር ሰጥቶ ገባ እንጂ ድንጋይ ልወርውር አላለም። እየራበው ወርቅ ቤት ስር ተኝቶ የሚሞት ነው። ስጠኝ ይልሃል እንጂ አይገልህም። ጨዋ ነው። እኔ በባለማተቦቹ የተዋህዶ ልጆች ምንም አይነት ስጋት የለኝም፣ ምንም አይነት። ግን ችግርን ያመጣው ምንድን ነው? አንድ አለመሆናችን አስናቀን። ያወጣና መስቀል አደባባዩን አለ እንወርሰዋለን አለ። እሱስ ሲሳሳት እሱስ ልውረስ ይበል። እሳቸው ግን ምን ነው ነው? አይ እሳቸው ነው። እውነት ነው። እዛ ቦታ ተሄዶ አንደኛ መባል አለበት። የእኛም መሪ ናቸው አይደሉም እንዴ? የእኛም መሪ ስለሆኑ
እስከ ምሽቱ 5 ሰዓት ቆመን ስለመረጥናቸው የኛን ድምጽ መስራት አለባቸው አይደል? ስለዚህ የኛ መሪ ስለሆኑ ሲአንደኛ በዋዜማው ተው ብለን ስንናገር አባቶች ጋር መጥተው ምን ተፈጠረ ምንድነው እንፈታዋለን አይዟችሁ የሆነ ነገር መባል አለበት አልተመጣ ሁለተኛ እዛ ቦታ ላይ ቆሞ መስቀል አደባባይ ሁሉም ኢትዮጵያዊ ነው ተባለ መስቀል አደባባይ አደባባይ ሁሉ የኢትዮጵያዊ ሊሆን ይችላል አደባባይ መስቀል አደባባይ ግን የባለ ማተሙ የባለ መስቀል ብቻ ነው የህዝብ ገንዘብ ተሰብስቦ በህዝብ ግብር በህዝብ ታክስ ነው የተሰራው ብለዋል። የሃይማኖት ተቋማት ሲጀመር ከታክስ ነፃ ናቸው። ይሄ መታወቅ አለበት። አጨብጭበው ሳያውቁ ለገቡት ነው። ከዚህ ጋር ግን አያይዤ የምናገረው እሺ ተሰራ እዳለባችሁ ነው። ለካ በሬ የሚያሰባ ሰው በሬውን የሚያሰባው ጫው የሚያልሰው አዝኖለት አይደለም አምኖን ይበላው። ቤተክርስቲያን ማደሳችን ለምሳሌ ቅዱስ ላሊበላ ዩኔስኮ መጥቶ አደሰ ስላደሰ ሉሰደው ብሏል አደሰ ፈረንሳዮች አድሰዋል ሉሰደው ብሏል አደሰ ወንጀል ቀጥሉ ከዛ ባሻገር ለምሳሌ ዴር ሱልጣን እስራኤል ትጠብቃለችም ታድሳለችም ሉሰር ትላለሽ ግድገዳው አትልም ይታደስ ከዛ ውጪስ ወጪ አውጥተናል ብትሉ የኦርት ምንስ ብታደርጉልን ምንስ ቢደረግ ቱሪስት ለመስቀል ከመላ ዓለም ሲመጣ የካህናቱ ሽብሸባ የሰንበት ተማሪውን ትሪ ደመራውን ሲያይ ስንት ሚሊዮን ብዙ ሚሊዮን ዶላር ለሀገር ያስገባል ያስገባል ሆቴል ይጠቀማል አይጠቀምም ስለዚህ መስቀል አደባባይን ማስከበር የኢትዮጵያን ኢኮኖሚ ከፍ እንዲያደርግ ነው። የኢትዮጵያን ኢኮኖሚ እንዲያድግ ማድረግ ነው። ላሊበላ የሚመጣው ያ ሁሉ ቱሪስት ላሊበላ የማን ነው? ስለዚህ ላሊበላ የሚመጣው ለሀገር ገቢ ነው አይደለም? ይብራን ክርስቶስን የሚጎበኘው ለሀገር ገቢ ነው አይደለም? አናይት ገዳማትን የሚጎበኘው ለኢትዮጵያ ገቢ ነው ገቢ አይደለም? ሽብሸባው ዝማሬው ከበሮው ጸናጽሉ ገዳማቱ ወሻው የብራና መጻፍቱ ቅርሱ ድርሳናቱ በሙሉ ለሀገር ገቢ ነው አለ። ስለዚህ እናንተ ብትሰጡን ብታረጉልን በማንኪያ ነው ከኛ ብትወስዱ ግን ባካፋ ነው። እውነቱን እናገር እናከብራቸዋለን የሀገራችን መሪዎችን ከንቲባዎቹ ለምሳሌ የቀደመው የቀድሞው ታከለው ማድና ይስጣቸው 24 ላይ ወንድሞቻችን ሲሰው ኡኡ ስንል በአስቸኳይ ነው የፈቀዱልን አይደለም እንዴ? አሁንም ደግሞ እንወዳቸዋለን እናከብራቸዋለን። ስለዚህ ያችን ቦታ ያችን ቦታ በአስቸኳይ ለማን ለኛ አይ ተብሎ እንዴ ማለት ይቻላል። ግን ድጋሚ ምርጫ የለም እንዴ? አለ የለም ተቀጣ አለ አረ አዎ ሰላማዊ መንገድ እንታገላለን። ስለዚህ ቦታ በህዝብ ገንዘብ ነው የሚባለው ነገር በህዝብም ገንዘብ ቢሆን በምንም ባንክ ቤቱን ያጨናነቀው ሀገርን ከፍ ያደረገው የተዋህዶ ልጆች ነው። እዚህ ውስጥ ሁሉም ይከፍላል። እዚህ ውስጥ ሁሉም የጠየቅናችሁ አንዲት ነገር ነው። የእናንተን ሲሆን አዲስ ብትሰጡን ሲሆን አዲስ ብትሸልሙን ካለወለዚያ ግን መታችሁ እኛ ጋር ትካፉ አጥራችሁ አስጣጥራችሁ ያስቀመጣችኋቸውን ባዶ መሬቶች ስጧቸው። የእኛን ግን ዝም ብለህ ለፕሮቴስታንት ብቻ አይደለም ስማኝ ስማኝ ለፕሮቴስታንት ብቻ አይደለም እኮ እንዲፈቀድ የማንፈልገው ለአፍጥርም አይቻልም ለፕሮቴስታንትም አይቻልም ለዘፈን ኮንሰርትም አይቻልም።
ለፕሮቴስታንት ብቻ ሲሆን ለዘፈን ፈቅዳችሁ ደንትን እኛ መች ፈቅደን እናጣለን በእኛ ቤት እኮ እኛ ያዝዝና አይደለም እሚያዝበት እኮ ሌላ ስለሆነ አንደኛ ቤተክርስቲያን ተዘዝበት ሁለተኛ ለሌላ ቤተ እምነት እንዳይሰጥብን ሶስተኛ ዘፈንም እዛ መስቀል ቦታ ላይ የክርስቶስ መስቀል ባለበት ላይ ዘፈንም አይፈቀድም ኦርቶዶክስ ነው ይቺን ቤተክርስቲያን ማክበር ራስን ማክበር ነው መሪዎች እየወጣችሁ
ሰምተናል አገር ከሆነች አገራችን አክብሯል አገር ከሆነች አገራችን አክብሩ እኔ በጣም ደስ የሚልኝ እጅግ ማመሰግናቸው በጣም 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 ፕሮቴስታንት ሆነው ባሁኑ ሰዓት ከኛ ጋር የቆሙ ፓስተሮች ንፋስተር ግን በሰው ገንዘብ አታልቅሱ ባለቤትነቱ የሷ ነው ኦርቶዶክስን እንዴ ችካላችሁ አረ ሙጥኛላችሁ አረ አይናችሁን ከላይ አንሱ አለና ፓስተር ነው ምንስተር እኔ እንደዚህ ነው ፕሮቴስታንት የሰው ማይነካም ያከብራል እሱ እኛን ስላከበረ እኛ መስል አንነካበትም አያምልክ ይቀጥል ያመነበት ይከተል አሰብ እናመጣለን እንዲያከበሩ አሉ አንድ ደግሞ ማናቸው ዶክተር ወዳጄ ነው ጠቅላይ ሚኒስትሩ ሰብስበዋቸው አንድ ጊዜ ፓስተሮቹ ምን አሉ እሱም ሆኑ ክብርት ቀዳማዊት እመቤት ስልጣኖ ተረጋግቶ ኢትዮጵያን በሰላም እንድትመሩ አንድ ምስጢር ልንገሮታል ምን የድሮ ነገስታት ተከብረው ዙፋናቸው የጸናው ያቺ በረሃውን ያቋረጠች እግዚአብሔር በጣቱ የጻፈባት የዮርዳኖስን ባህር የከፈለች ጽላተ ሙሴ እሷን አክብረው ነውና ከቻሉ እሷም ሄደው እሷን ይሳለማ እግዚአብሔር ይመስገን ታቦቱን አክብሩ ባለ ታቦቶቹን አክብሩ መስቀሉን አክብሩ ባለ መስቀሎቹን አክብሩ ገብርኤልን አክብሩ የገብርኤል ወዳጆችን አክብሩ ካህናትን አክብሩ ካህናትን የሚያከብሩ ልጆችንም አክብሩ የተዋህዶ ልጆች ስታከብሩ ማተባቸውን እምነታቸውን ቦታቸውን ስርዓታቸውን አክብሩ እምነታቸውን ቤታቸው ውስጥ ግን አትግቡ ሀገር በጋራ መኖር ይቻላል በእቁበት ድሮ ማህበራዊ ኑሮ ነገር ግን አንዱ የአንዱ ቤት ገብቶ ለአምልኬ ልፈጽም እንዳይል አድርጉ ነው ስለዚህ ይቺን ቤተ ክርስቲያን ባለ ውለታ ስለሆነች ለሀገር መከላከያ ሚኒስቴሯ ጊዮርጊስ ስለሆነ ሄዶ ነፃ ያወጣት ጣሊያንም የደቆሰ እርሱ ስለሆነ ኦርቶዶክስን አክብሩ መኖራችን ክብራችን በዚች ቅድስት ቤተ ክርስቲያን ላይ ስለሆነ ቤተ ክርስቲያን ትከበር አትንኳት ሀሳቤን ስጠቀል ነጥቦችን ሳመጣ ከዚህ የሚከተሉትን ነገሮች እንድናደርግ እነግራችኋለሁ አንደኛ የጀመርነው ይሄ እንቅስቃሴያችን እርግጠኛ መሆን የምፈልገው ነገር እኛ የፖለቲካ ዓላማ የፖለቲካ አጀንዳ የምድር ሕይወት ዓለም የለን ኦርቶዶክሳውያን ሀገራችን ኢትዮጵያ እንወዳለን በአንድነቷ በክብሯ በሉዓላዊነቷ አንደራደር እንዳባቶቻችን ታቦት ይዘን እንዘምታለን ተንበርክከን እንጸልያለን ኢትዮጵያ በክፉ የመጣብሽ ሁሉ ይጥፋ ስላንቺ ዝም አንልም ብለን ለኢትዮጵያ ክብር እንቆማለን ይሄ ሁሉ ሳይተሰበሰበው አንዱን ጥሎ አንዱን ለመሾም አይደለም ወታደር ለጊዜያዊ ገዢው ይሞታል እኛ ደግሞ ለዘላለም ገዣችን ለመሞት ባላማን ተወሰደ ችን እየፈረሰ ግን ቆመናናይ በምንም ሁኔታ ውስጥ በእሳትም ውስጥ ሆነ እናስተብራለን ማድረግ ያለብን ስለዚህ አትስጉ ወታደሮች ፖሊሶች የመንግስት አካላት አትስጉ ስትወጡ ራሱ አገር የሚጠብቅ ሰላምን የሚያመጣ ባለማህተብ ነው የኛ አምላክ ክርስትናን በመግደል አልመሰረተው በመሞት ነው ኃይልም አለው ክርስቶስ ኃይልም አለው ፍቅርም አለው ኃይሉ ሩቅነት ፍቅሩ ኩያነት አይደለም ከኃይሉ ይልግን ፍቅርን ተጠቀመ መግደል የሚችለው ሞተ ፀሐይ ጋር ሄደ ይቀልጣል ፀሐይ ስትመጣ ግን ታሞቀናለች አምላክን በኃይሉ በግርማው እሱ ጋር መቅረብ አይቻልም በፍቅሩ ፀሐይ መጥቶ አሞቀን ስለዚህ በመግደል በማሰር በማስፈራራት በማረድ የሚቆም ክርስትና የለም በዚህ መንገድ ሰጣችሁ ባይል ክርስቲያንን ልታስቆሙ ባስረቀስ ጪስ ተኩሳችሁ አስራችሁ የተዋህዶ ልጆችን አንገላታችሁ ወይ ከስራ አባራችሁ ወይ እድገት ከልክላችሁ ልታስቆሙ አትችሉ አላማችን ሰማያዊ ነው ወደ ሰማይ ነው የምንሄደው እኛ ሀገር ስጋት አይደለንም እስቲ እኛ ሀገር ስጋት አይደለንም እኛ ሀገር ስጋት
ሁለተኛ ማሰምርበት ነገር ትልቁ የኛ አንድ መሆን በሶሻል ሚዲያ ምን ከተለውን እንወቅ መምህር ጳውሎስ ነግሯቸዋል የኛ ነ ፌስቡክ ገጾች የዩቲዩብ ቻናሎች ሁላችሁም ግቡና አንድነት እንፍጠር ቀጣይ መረጃዎችን እየተቀያየርን በተለይ ወጣ ሶሻል ሚዲያውን ለበጎ ተጠቀም ዩቲዩባችንን ኢንስታግራማችንን ፌስቡክ ገጻችንን አጠቃላይ እነዚህ ሶሻል ሚዲያዎችን የኛ የሆኑትን ኦርቶዶክሳዮችን ህብረት እንፍጠር ከወጣት ህብረት ከትልልቅ ማህበራት ከሰንበት ትምህርት ቤቶች ከአባቶቻችን ጋራ ወኪሎቻቸውን እየያዝን አንድነትን ፈጥረን መረጃ እየተቀያየርን የተዋሃደውን ክብር እናስጠብቅ ጢሱ ላይ ከመልቀስ ፍሙን እናጥፈው ወራጁ ላይ ከመጨነቅ ምንጩን እንቀድሰው ችግሩን ከመሰረቱ እናቁመው ነው ሶስተኛ ማሃላችን ገብተው ተው እረፉ ይሄ እንደዚህ ነው ምን ያስተዋቸዋል የሚሉ ወያልበረዱ ወያልሞቁ ማሃል ገባዎች በሁለት ማሊያ የሚጫወቱ እዚህም እዛም ያሉ የሌላን ዓላማ ለማስፈጸም የሚፈልጉ የሌላ ሄደው እኛ ለመስቀል አደባባይ እንጮሃለን አብሮ ግን ቁጭ ብሎ ለምሳሌ የሚያፈጥር ቄስ መስቀል ያዘ ወይ ሌላ ነገር ተቃቅፎ ፍቅርን ከፈለገ ሄዶ ሌላ ቦታ ቤቱ ያድር ቦታችንን አስደፍሮ በእኛ ቦታ ላይ ግን የሚያስደፍረን እንዲህ አይነቱን ነቅለን የምንጥለው እኛ ነን በፌስቡክ ከመጣ ብሎክ አድርገው አትቀበል የኛ የሆኑትን ትክክለኛ በአቋም በዓላማ የሚሄዱትን ብቻ እንከተል ውስጥ ያሉን ሰዎች እንደጎዱን ውጭ ያሉት ሰዎች አልጎዱንም ከጠላት ይልቅ ወዳጅ ጎድቶናል ውጭ እንዳለ አንዲት እናት መንገድ ሲሄዱ ስንቅ ይዘዋል አስር ቀን አንዱ ቄስ መሰለና አውቆ ጠምጥሞ ልባርክልሽ እማማ ነው እሺ አለችው ቄስ መስሏል ለአስር ቀን የያዘችውን አጋመሰባት ከዛ በኋላ ሌላ ቀን ሲጓዙ ከሩቅ ያለ እሷ ብቻዋን መብላት ጀመረች ባርካ ዛሬ ሳታስባርክ ይማላት የለም ሰይጣኑን ካንተ ባሳ አይጎዳኝም እነዛም ውስጥ ካሉት በላይ አይጎዱንም ቆራጥ አባቶችን ቆራጥ መምህራንን ቆራጥ ዘማሪያንን ቆራጥ የተዋህዶችን ይዘን በአንድነት ወደፊት እንጓዝ እንገስግስ ለዚህም አምላካችን እግዚአብሔር ይርዳል አምላካችን እግዚአብሔር ይርዳል የእምዬ ኦርቶዶክስ ተዋህዶ ልጆች አሁን ጊዜው በገጠር በከተማ እሺ በሁሉም ቦታ ጥቃቶች በእኛ ላይ ይፈጸማል ችግር ሲመጣ በአምስቱ የጨለማ ዘመናት በአስቱኒዮስ ብትሉት ኦርቶዶክስን ይጣፋች በግራኝ ሀመት በወዲት ጉዲት በደርቡሾች በፋሽስታሊያ ወረራ ኦርቶዶክስን አጥቃች አሁንም ደግሞ በዚህ ዘመን እንኳን ስንቱን አየ ጅማ በሻሻ ላይ የታረዱ በነጆ በመንዲ በቅልጡ ካራ በአሶሳ በጅጅጋ በዶዶላ ጳጳሳቱ እኮ እየመጡ ጉድ ነው በአንድ አይሱዙ ሙሉ ሬሳ መለየት አቅቶን በአንድነት በጅምላ ላይ ቀበር ነው ብለው ነው ነፍሰ ጡር ባለማተብ ነው የሚወለደው ተብሎ ታርቋል ይሄ ብቻ አይደለም ቤተ ክርስቲያን እንደ ችቦ ነበር ብፁዕ አባታችን ምስክር ናቸው ካናዳን እምቢ ብለው ሲመጡ ሶማሌ ጅጅጋ ሲገቡ የነደደውን ቤተ ክርስቲያን ነው እንደገና ሲሰሩ ከርሞ የመጡት በሁሉም ስፍራ ነው ስለዚህ ጥቃቶች ችግሮች በእኛ በተዋህዶ ልጆች ላይ ነው እየመጡ ያሉትና ይሄንን የምናስቆመው በየጊዜው በየዘመኑ ስልጣንን ሽፋን አድርጎ ሀብትን ተመክቶ ቋንቋን ሽፋን አድርጎ ይሄ ሃይማኖት የዚህ ብሔር ነው ኦሮሞ የሆነ ወይ ፕሮቴስታንት ነው ወይ እስላም ነው ኦርቶዶክስን ተው እየተባለ በእውነት ደቡብ የሆነ ወይ ፕሮቴስታንት ነው እዚህ ጋር የሆነ ይሄ ብቻ ነው የነፍጠኛ ነው የዚህ ነው እያሉ እኛ በማጥመቅ የምንሰጠው ብሔር የለም ሰማያዊ ልጅነት እንጂ ይሄንን ያልተረዱ ቤተ ክርስቲያኒቷን በውስጥም በውጭም ጥቃት እየፈጸሙባት ነው ከጠፋን በኋላ ለልጆቻችን ምን ልናስረክብ ነው
من است اسبات چوتن تگزگزن تگزگزن بلوانو تفتو تفتو گومن ولکو بیت کریستیان ولکو بچر که لاس که دوار آنیا مادرگی لب نهون هول لاتشیم کار کی دارن نگبا آربلاتی آب باتو چن وسانه انتبک که وسانه چو بحالا یتنا بم یتنا دادگرن علاما آدرگن آو جمرن ودوانا مانه تلم یزنان اسکمه چر رشاو درست انگوازالن تواهدو کبرا ይመለሳል ቦታዋ ይመለሳል የተናቁት ካህናቶች ይከበራሉ ማተፍቱ የተባሉ ልጆች ማተብ እንዳይፈቱ በነጻነት ወጥተው እንዲገቡ የድል ጮራ እንዲያበራላቸው እስከመጨረሻው እንጓዛለን ክብር ለእግዚአብሔር ይሁን አክሊሉ በማርያም እንደው አንድ ሰው አባታችን አውግዘዋል ለወጣሰው ስንሄድ እናድራለን ስንሄድ በቃ አንድ ሰው አጭር ነው دن زگانو ابید یت اشی اشی من دن نو میلنی وطیتون ناساو کالن هلا چنم استی وده لیو لیتی جاچو وده لیو بدم املاو انتر آلنا چو انجا انجا یورتو روستاو ایدو یورتو روستاو ایدو املت تکتایوچ املت تکتایوچ ያባቶቻችን ድረስ ያባቶቻችን ድረስ አሳልፈን አሳልፈን አንሰጥም አንሰጥም የሰው አንደፍርም የሰው አንደፍርም የኛንም አናስደፍርም የኛንም አናስደፍርም ስለዚህ ስለዚህ የሚመለከተው የመንግስት አካል የሚመለከተው የመንግስት አካል የተዋህዶን የተዋህዶን ጥያቄ ጥያቄ ይመልስ ይመልስ መስቀል አደባባይ መስቀል አደባባይ የኛ ነው የኛ ነው ባለቤትነቱ የኦርቶዶክስ ነው የኦርቶዶክስ ነው ቅዱስ ሲኖዶስን ቅዱስ ሲኖዶስን ከፊት አስቀድመን ከፊት አስቀድመን አባቶችን አባቶችን ከፊት አስቀድመን ከፊት አስቀድመን ልጆቻቸው ልጆቻቸው እንከተላለን እንከተላለን አንፈራም አንፈራም አናፈገፍግም አናፈገፍግም አንሸሽም አንሸሽም ወደኋላም አንልም ወደኋላም አንልም የፈራ የፈራ ይዘለም የፈራ ፉጨቷን አጥተባት ደቡን ለነዛን ተብላለ ባለካራቴዎች እሺ ለጥምጫባና ለልታ ነው አሜን እስቲ አሁንም ድምጽ እጃችሁ ወደ ላይ እኛ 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 የተዋህዶ ልጆች የተዋህዶ ልጆች እኛ እኛ ባለማህተቦች ባለማህተቦች እኛ እኛ ¡Gracias!
እግዚአብሔር ይባርካችሁ። እሺ ቁጭ በሉ። ቀጣይ እንግዲህ ቀጥላለሁ። ይሄ ጉባኤ አንበትንም አንበትነው። እሺ መቼ ነው ለጥያቄው መልስ የሚሰጠው? አርብ ውጤት ለመስማት ደግሞ ወደዛ ወደ ተወረረው ወደ መርካቶ ወደ አውቶቡስ ተራ ወደዛ በጣም ከፍተኛ ሁኔታ ነው ያለውና ባለ 3 ባለ 4 ጉልላቱ ደብረ መዊ ቅዱስ ሚካኤል አራት አስሳ ደብረ መዊ ቅዱስ ሚካኤል እዛ ነው መራ ግብራችን። እንጸልያለን፣ እግዚኦ እንላለን፣ እንዘምራለን። ከአስሳ ጀምሮ መኪና ያለ በመኪና ፈረስ ያለ በፈረስ በባቡር በምንም ተጋግዘ ብቻ አዲሱ ሚካኤል አውቶቡስ ተራ መርካቶ ሚካኤል የሚባለው 10 ሰዓት ይቀጥላል። የዚህን ደግሞ መቼ እንደምናመን እንመጣ ያላችሁ አዎ በረሃም ይኬዳል እግዚአብሔር ያደለው። ስለዚህ እንመጣለን፣ እንዘምራለን፣ አንድነታችን ይታያል። ክብር ለመድኃኔዓለም ይሁን። አሜን። አሁን የምራ መምህር ጳውሎስ ወንድሜ ልሳነ ክርስቶስ መወደው ማከብረው እግዚአብሔር ይስጥልኝ እኮ ትናንት በጠዋት ደውሎ እግዚአብሔር ይስጥምረታል ተሰበሰብኩኝ አለኝ። ከማን ጋር ስለው አልነግርህም፣ እኔም አልነግራችሁም። አባታችን ቆይ አፉስ በረታሪ እኮ ነው፣ ዓለም እኮ ሊያየው ነው። ይሄ ድምፅ ይሰማል፣ መውጣት የለም። ታላቁ ጸሎት አባት በረሀኛው ሊባርኩ ነው። ቁጭ ብትሉ እኮ አለ። እሰይ እሰይ እሰይ! ህዝብ ብዛት ምድር መሸከም አልቻለችም። እሺ ቃለ አዋዲ የሚል ዛሬ አርበኛ ሳምንት ነው። ልሳነ ክርስቶስ መምህር ጳውሎስ የሚመራው ነው። በአባታችን በቆሞስ መላከ ገነት የበላይ ጠባቂነት ብዙ ነፍሳት የሚድኑበት ሮብሮብ ልዩ ጉባኤ ነውና ይህንን ለማጠናከር ቃለ አዋዲ ዘኦርቶዶክስ ተዋህዶ መጽሔት አለ። ይሄ መጽሔት ብዙ ግንዛቤን የሚሰጥ ነው። በመካከላቸው ይሄዳልና ካቴድራሉን ስብከተ ወንጌሉን ለማጠናከር አይዳረስም። አንዳንዱ ሰዱ አባታችን ቅድሚያ የሰማችሁ ነው። በቅድሚያ የዛሬው ጉባኤ እንዲሳካ በጸሎትም ለሚመጣው ሁሉ ኃላፊነቱን እኔ ወስዳለሁ። ወንጌል የሰላም ወንጌል ነው የሚሰበከው። አይዞ በርታ እያሉ የሚመጣው ሁሉ የመለሱ ታላቁ የዘመናችን የወንጌል ሐዋርያ የፍቅር ሰው እንደ ወንድምም እንደ አባትም እንደ ታናሽ ወንድምም እዘዙኝ የሚሉ የካቴድራሉ አስተዳዳሪ ቆሞስ መላከ ገነት ተክለ ማርያም አምኜው እንደ አንድ ጊዜ አመስግኑልኝ በማርያም ክንዳግልልን እድሜውን ጤንነቱን መድኃኔዓለም ይስጥልን። ታላቁስ ካናዳ ሲመደቡ አውሮፓ ሲመደቡ አልፈልግም ምን ነው ገጠር ጅጅጋ መድቦኛል። ሄደው የፈረሰውን ሰራርተው እኒህ የበረሃ ኮከብ እምዬ ኦርቶዶክስን በዚህ ዘመን ቀና እንድትል ፕሬዚዳንቱ ጋር ጭምር ለምን ብለው መስቀላቸውን ይዘው ሀረር በቀደም ጠርተውኝ እጅ 27 የተዋህዶ የተወሰዱ ቦታዎችን ካርታ ተረክበዋል። አባታችን በሶማሌ በጅጅጋ በእውነት ፕሬዚዳንቱ እግዚአብሔር ይስጣቸው። ፕሬዚዳንት ሙስጠፌ እንደው ሁሉም እንደሱ በሆኑ እድሜ ይስጠው እንዳለ ቦታችን እየመልሱልን ነው። ክርስቲያን እንዲከበር እያደረጉ ነው። ጅማምና አቡነ እስጢፋኖስ፣ ባህር ዳርና አቡነ አብርሃ፣ በቃ ሁሉም ጋር እንዲህ እየበረቱ ነው። አባቶቻችንና ብፁዕ አቡነ መቃሪዎስ ይኑሩልን፣ እንደሳቸው አይነቱን ያብዛልን መድኃኔዓለም። እስቲ ወደ ላይ ጧፉ። ዞር በሉ ስትሉ ዞር እንደ እስጢፋኖስ እና ሊቀ ልሳናት ቸርነት ሰናይ ወደዚህኑ ጊዜ ሰሞኑን ዘመቻ ማንጣደዋል ወደ ተጎዱት ወገኖች ጉዞ እያደረገ ነው። በዚህ ጉዳይ ነው አቋርጦ ተመልሶ የመጣውና አብረውን እያገለገሉ ካሉት ወንድሞች እነ ሊቀ ልሳናት ቸርነት ሰናይ እነ ዘማሪ
እስጢፋኖስ ሳህሌ አለቃ እነሱ ባለው አንዱ ኤርሚያስ አሉ ይዘምራል ከፍ ታረጉታላችሁ ጧፉን ምን ዛሬ ሰው ቤቱ ቀርቷል እንዴ ያዘጋጁት ነው እሺ በርቱ በርቱ ያሉ ነው የተዋጡ ልጆች በመላው ዓለም ያሉ አይችልዋት Ah!
Senyane